ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን የወቅታዊ ጉዳይ ፕሮግራማችን ተጀምሯል። በዛሬው ዝግጅታችን የኢትዮጵያ 2012 ምርጫ የተመለከተ ጉዳይ አንስተን እዚህ ስቱዲዮ ከጋበዝናቸው እንግዶች ጋር ውይይት እናደርጋለን። በዛሬው ዝግጅታችን አባ በኩ አዳነ ድሪባ ከገዳ ስርዓት አራማጅ ፓርቲ እንዲሁም ደግሞ አቶ ጎሽ ገብረስላሴ የኢትዮጵያ ዲሞክራሲያዊ አንድነት ንቅናቄ ኢዲአን ሊቀመንበር አቶ ገብሩ በርሀ የኢትዮጵያ ዲሞክራሲ ከኢትዮጵያ ዲሞክራሲያዊ ህብረት እንዲሁም ደግሞ አቶ ገረሱ ደሳ ከኢትዮጵያ ብሔራዊ አንድነት ኮንግረስ እዚህ ስቱዲዮ ጋብዘናል። የተለያዩ ጉዳዮችን ማለትም የ2012 የኢትዮጵያ ምርጫ የተመለከቱ ጉዳዮችን ያነሳን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዶቼ እንኳን በሰላም መጣችሁ። መጀመሪያ የ2012 ምርጫ ቅድመ ዝግጅት ምን ይመስላል ከሚለው እንጀምራለን። ከፓርቲያችሁ አጠቃላይ ከሀገሪቷ ያለው ሁኔታ ከርሶ ልጀምር። አጠቃላይ ምርጫ በእውነቱ ከሆነ አንድ አመት ከስምንት ወር ለፍተንበት ነበረ። የምርጫ ህጎች እንዲሻሻሉ በዛ ላይ በጣም ለፍተናል። ከመልፋትም በጣም ከመንግስት ጋራ ብዙ ውጣ ውረድ፣ ብዙ የህዝብ መብት ጥያቄዎች፣ ብዙ የዜጎች ችግርን ስንገልጽ ከርመናል። ነገር ግን አሁን መንግስት ደግሞ አሁን የአሁን አዲስ መንግስት ሲመጣ ደግሞ ባለፈው እንኳን ችግር ሲፈጠርበት ሁላችን ጥሩ መንግስት አግኝተናል ብለን በጣም ተደስተን ነበር። አሁን በምርጫው አካሄዱ ላይ እና በአዋጁ ላይ በወጣው እኛ ቀደም ብዙ ዘመን ረጅም ጊዜ በቃ ስንታገልበት የነበረው ገለልተኛ የሚያደርግ ሆኖ ነው የቀረበው። ያም ገለልተኛነቱ ምንድን ነው? እነኚህ ፓርቲዎች በቃ ሆን ብሎ በቃ እንገለሉ ለፍቷል ደክሟል ብሎ እንኳን የሚያስብ ጠፍቶ ወደ በቃ ያልሆነ ነገር ነው የወጣ አዋጁ። አዋጁ እንግዲህ መፍረስ እንዴት አድርጎ እንደሚያፈርስ አናቅም። ባለፈው 55 ፓርቲዎች ተቃውሞ ሁሉ አቅርበዋል። መንግስት አልሰማ ማለቱ ራሱ በጣም የሚያሳዝን ነው። እንደዚህ የሚያደርጉት አካሎች ደግሞ ለህዝብ ለሀገር ነው የሚካሄደው። እኛ መጀመሪያ ራሱ ምርጫ ቦርድ እንዳለ ከላይ ጀምሮ እስከታች ይፍረስ ብለን ስንከራከርበት የነበረው የህዝብ እጅ አሻራ ሲሰረቅ ነበረ። በሰላማዊ መንገድ ምርጫ ህዝቡ መርጦ የሚሄደው ኮሮጆ ይሰረቃል። ብዙ ፈተና ነበረ። ያ ተሻሽሎ ሀገራችን እንደውም እውነተኛ ዲሞክራሲ ትመሰረታለች ብለን ጠብቀን ነበር። ግን በወቅቱ በቦታ ላይ አላገኘንም። ህዝቡ ገና በጣም ጭቅጭቅ ውስጥ ሳስገባ አይቀርም ይላል ይህ ነገር። ወደ አቶ ጎሽ እናምራለን። በፓርቲዎና ያለው ዝግጅት ምን ይመስላል? በምርጫ ቦርድ ያለው የቅድመ ዝግጅት ስራዎችስ ምን ይመስላል የሚለውን ነገር ቢያነሱልን። እሺ፣ አመሰግናለሁ። በእኛ ፓርቲ በኩል በእርግጥ 2012 ምርጫ ዘመን አምስተኛ አመት ማለት ነው። ምርጫ ለማካሄድ ዝግጅት እያደረግን የቆየ ነው። ዝግጅት ስንል የአባሎች ምልመላ፣ የአባሎች የማደራጀት ስራ እየሰራን የቆየ ነው እስካሁን። ነገር ግን ይህንን ምርጫ በቀጥታ አስቸጋሪ ለምርጫው አስቸጋሪ የሚሆኑ ሁኔታዎች በአሁኑ ሰዓት እየተፈጠሩ ነው። አንደኛው ምርጫ ቦርድ እና መንግስት ለፓርቲዎች ማስተዳደሪያ ወይም የምርጫ ህግ ብለው ያወጡት ህግ አስቸጋሪ ሆኖ ነው የተገኘው። በአሁኑ ሰዓት ብዙ ወራት ወስደን የተወያየንበት ምርጫ ህግ ፓርቲዎች የሚያከስም ከአቅማቸው በላይ የሚሆኑ ህጎች እያጸደቀ ነው መንግስት። ስለዚህ በዚህ ዙሪያ እያንዳንዱ ፓርቲ ሁሉም ቅሬታ አለው። ወደ ምርጫም ለመጠጋት እንዳንችል ነባር ፓርቲዎች በአዲስ መልክ እንደገና እንደሚመዘገቡ ህግ እያወጡ ነው፣ መንግስት እያወጣ ነው። አዲስ የሚቋቋሙ ፓርቲዎችም ከአስር ሺህ በላይ የድጋፍ ፊርማ ማቅረብ እንደሚገባቸው በምርጫ ዙሪያም እጩዎች ሲቀርቡ ድጋፍ ፊርማ ማቅረብ እንደሚገባቸው እጩ ሆነህ ለመቅረብ ድሮ የቀረው
በሁለት በ1997 ተከራክረን ያስቀረነው ህግ እንደገና በአዲስ መልክ በአሁን ሰዓት አውጥተውታል። መንግስትና ምርጫ ቦርድ ተባብረው ይህንን ህግ ነድፈውታል፣ ወደ ፓርላማ ቀርቧል። እንዴት እንደሚሆን አናውቅም፣ እየተከራከርን እኛም በማንኛውም ቦታ ክርክር እያደረግን ነው። ነገር ግን ህጉ ሁሉም ፓርቲዎች አሽሞድሙ ነው የሚጥል ነው። የፖለቲካ ምህዳሩ ቅድም ከኛ በፊት የተናገሩ ወንድሜ አዲስ የአመራር ለውጥ መጣ ሲባል ወይም በሪፎርም ምርጫ ቦርድ ተዘጋጅተዋል ተስተካክለዋል ሲባል ምህዳሩ ያሰፋል የሚል ግምት ነበረን። የፖለቲካ ምህዳሩ ካለው ይበልጥ ይሰፋል እና ለፓርቲዎች ምቹ ሁኔታ ይፈጠራል የሚል ግምት ነበረን። ያንን አልሆነም። ይበልጥ ምህዳሩን የሚያሰፋ ሳይሆን ምህዳሩን የሚያጠብ ህጎች አውጥተዋል። አሁን በህግ ፓርቲዎችን ለመቅጣት ታቅዶ የተሰራ ስራ ነው ብለን ነው የምንገምተው። እና በምርጫ ዙሪያ ላይ ያለን ተነሳሽነት በጣም አስቸጋሪ ነው በአሁኑ ሰዓት። ያንን ህግ ቢወጣም በትግል እየታገል ምርጫ መካሄድ አለበትና በምርጫ እንሳተፋለን እንላለን ማለቱ ግን ነገር ግን ፓርቲዎች ሳትስፋይ እንዳይሆኑ በደንብ የሚፈለገውን ነጥብ መምታት እንዳይችሉ ለማድረግ ወጥመዶች ተዘጋጅተዋል በአሁኑ ሰዓት። ሌላው አጠቃላይ በታች በኩል ያለውም ምርጫ ለማካሄድ መንግስት ቁርጠኛ አቋም እስካሁን አልወሰደም። ምርጫ ኢህአዴግ ምርጫ ማካሄድ እንደሚገባ ምርጫ መግባት እንደሚገባው ምርጫ መካሄድ እንዳለበት በኢህአዴግ ስራ አስፈጻሚ ኮሚቴ መወሰኑ በተወሰነ ፍንጭ ወጥቷል ወደ ውጭ፣ ግን ይፋዊ መግለጫ አልሰጠም እስካሁን። ስለዚህ እነዚህ ሁሉ ለምርጫው እንቅፋት ናቸው ብለን ነው የምናምነው። ዞሮ ዞሮ ግን ምርጫው መካሄድ አለበት እንኳን ብሎ ቢወስኑ በይፋ ለኢትዮጵያ ህዝብ መንገር ይገባዋል የሚል አቋም አለን እኛ እንደ ፓርቲ። ወደ አቶ ገብሩ እንሄዳለን። በእርሶ ፓርቲ ያለው ዝግጅነት ምን ይመስላል? በመንግስት በኩል ያለው ሁኔታስ? በምርጫ ቦርድ አካባቢ ያሉት የምርጫ ቅድመ ዝግጅት ስራዎች ምን ይመስላል የሚለውን ነገር ያብራሩ። ወል አመሰግናለሁ። ምርጫ ማለት ለአንድ የፖለቲካ ፓርቲ የግቡ መሸጋገሪያ ነው። እንግዲህ ግባችን ምንድነው ወደሚለው ስንሄድ ስልጣን ነው። ስልጣን ደግሞ የምናገኘው በምርጫ ነው፣ የምርጫ ውጤት ነው። ስለዚህ ፓርቲ እንደ ፓርቲ ምርጫ በመጣ ቁጥር አይደለም ስለ ምርጫ የሚናገረው ወይም ስለ ምርጫ የሚንቀሳቀሰው። ኦልሞስት በአምስት አንድ ጊዜ ስለሆነ የሚገኘው አምስት ዓመታት ሙሉ ይህንን ነው እየሰራ የሚቆየው። እኛ እንደ ኢድህ እንደሱ ነው የምንሰራው። አባላት እናበዛለን። ያልገባንባቸው አካባቢዎች ካሉ እንገባለን። የአደረጃጀት ሲስተማችን እንቀጥላለን፣ እንዘረጋለን። ይሄ ማለት ለምርጫ ጊዜ ስታንድ ባይ ሆኖ እንዲቆይ ማህበረሰቡ እኛነታችንን እየተዋወቅን ቆይተናል ማለት ነው። ስለዚህ ምርጫ የግድ ነው፣ አስፈላጊ ነው፣ ለሀገርም ለህዝብም ለፖለቲካ ፓርቲዎችም። ዞሮ ዞሮ በአሁኑ ሰዓት ምን ይመስላል ወደሚለው ስንሄድ እንግዲህ ስለ ምርጫ ቦርድ ዝግጅነት ጠይቀሽኛል። ስለሱ ብዙም ማውቀው ነገር የለም፣ ምክንያቱም ምን እየሰሩ ምን እያደረጉ እንደሆነ የምናውቀው ነገር የለም። አትሊስት እቺ የመቋቋሚያ አዋጇ ላይ የተወሰኑ ኮሚቴ ዳርገው ከኛ ጋር ሲሰሩ ነበረ። አሁን መቋቋሚያ አዋጁ አልቋል። ኦልሬዲ ያለቀው ደግሞ ማናውቀው ነው፣ ምክንያቱም የምናውቀው ነገር አይደለም የመጣ ለማለት ፈልጌ ነው። እኛ ኮሚቴ አዋቅረን ደብረ ናዝሬት ለአስር ቀን ተቀምጠው ከምርጫ ቦርድ ጭምር አንድ ሰው ተወክሎ ማለት ነው አጥንተው ያመጡት ለፓርቲዎችና ለባለድርሻ አካላት አቅርበው የተስማማንባቸው ሰነዶች በሙሉ ጋርቤጅ ላይ ያስገብተው ሌላ ነው ያመጡት። ስለዚህ እስከዛ በዛ ዙሪያ እየሰሩ እንደነበር እናውቃለን። ለምርጫ ጉዳይ ምን ላይ ደረሱ ግን አናውቅም። ምክንያቱም ከምርጫ በፊት ዘንድሮ ይካሄዳል ተብሎ ታስቦ የነበረ የህዝብ ቆጠራ ራሱ አልተካሄደም። ምክንያቱም በየአስር ዓመቱ ነው መካሄድ ያለበት። ከህዝብ ቆጠራ በኋላ ነው እንግዲህ ክልሎችም ጭምር የምርጫ ጣቢያዎች የሚያዘጋጇቸው።
ስለዚህ ህዝብ ቆጠራም አልተካሄደም። ምርጫም እንገባለን አንገባም የሚለው ሐሳብ አልሰጠንም። እንደገና ብዙ ሌሎች የተደራረቡበት ስራዎችም አሉ። ዞሮ ዞሮ እሱ የሚሰራቸው ብዙ ለእኛ ክሊር አይደሉም። በአሁኑ ሰዓት ለማለት ፈልጌ ነው። እኛ እንደ ፓርቲና እንደ ድርጅት ግን ምርጫ መቼ ነው መካሄድ ያለበት? ምርጫ በታሰበለትና ህገ መንግስቱ ባስቀመጠው ጊዜ መሄድ አለበት። ግን ይቻላል ወይ? አሁን እኛ እንደ ድርጅት እንቀበለዋለን፣ ግን ይቻላል ወይ? ሁለት ነገሮች አሉ ያልተሟሉ። አንደኛ ህዝብ ቆጠራው አልተካሄደም እያልን ነው። ሁለተኛ በአራቱ የሀገራችን ማዕዘናት ሰላም የለም። በጠራራ ፀሐይ ነው ጀግኖቻችን እየተገደሉ ያሉ በቤታቸው ደጃፍ በቢሯቸው። ይህ የሚያሳየው ሰላም አለመኖሩ ነው። ስለዚህ ይባስ ብሎ አሁን ወደ ምርጫ ሲካሄድ ምንድን ነው የሚያጋጥመው? ችግር አያጋጥምም ወይ? ለችግሩ ደግሞ መቋቋም ያለበት ማን ነው? ማን ነው ሪስፖንሲቢሊቲ መውሰድ ያለበት ወደሚለው ስንሄድ መንግስት ነው። ስለዚህ መንግስት አይደለም የብዙ ሺህ ምርጫ ጣቢያዎች ሊቆጣጠር የተወሰኑ ኪስ ቦታዎች እንኳ ተቀጣጥሮ መሪዎቻችን ማደን አልቻለም። ምን ማለት ነው? ሰላም የለም። መንገዶች አሁን እንደምታያቸው የተዘጉ ናቸው። እንግዲህ ከሽሬ ወደ ጎንደር ለመሄድ መንገዱ ዝግ ከሆነ ወይ በአየር ነው የሚሄደው ገንዘብ ካለኝ፣ አለበለዚያ ደግሞ ዙሬ እንደዚህ በአዲስ አበባ አድርጌ ነው የምገባው ማለት ነው። ይሄ የሚያሳየው ምንድነው? ሰላም አለመኖሩ ነው። በዚህ ወደ ደሴ ለመሄድ አልችልም። ችግር አለ፣ ስጋት አለ። እኛ ደግሞ የምናንቀሳቀሰው ብዙ ህዝብ ነው። እንደ ፓርቲዎቻችን በተለይ አጋጣሚ ሆኖ አራታችን ህብረ ብሔር ፓርቲዎች ናቸው። የትም ቦታ የመወዳደር መብት አለን። የትም ቦታ ግን የትም ቦታ መንቀሳቀስ አንችልም፣ አይቻልም። ልናንቀሳቀሳቸው የምንችል ወገኖቻችን ሊንቀሳቀሱ አይችሉም። ስለዚህ ትግል ነውና እየሞታችሁ ምርጫ አካሂዱ ከሆነ ወይል የማይሞከር ነገር የለም። እዛትም ይጨበጣል እኮ ሲጨንቅ። ምናልባት እዛ ላይ ምርጫው ባይካሄድስ ሊፈጠር የሚችል ስጋት ምንድን ነው? በተለይ ምርጫው ባይካሄድም የሰላምና አለመረጋጋት ስጋቶች አሉ ከአንዳንድ ወገኖች የሚነሱ። ምርጫው ባይካሄድ ራሱ ወደ አልተፈለገ አለመረጋጋት ልንገባ እንችላለን የሚሉም አሉና እዚህ ላይ የእርሶ ምልከታ? አይ ነው መንግስት ህዝብ ያልመረጠው መንግስት ሊያስተዳድር አይችልም። የሚመጣው ከግንቦት በኋላ ወይም ከመስከረም ወዲያኛው መስከረም በኋላም እሱ ነው ብጥብጡ ነው የሚመጣው። ስለዚህ አሁን እኮ ጊዜው አልጨለመም፣ አልሞተም እኮ። ጸጥታ ማስከበር ከቻለ እኮ ኢህአዴጎች በአንድ ጊዜ ማስከበር ይችላሉ ነው እያልን ያለን እኛ። ከአሁኑ ጀምረው ኢህአዴግ ራሱን አጽድቶ በውስጡ ያሉ ሩሾዎች በሙሉ አብጠርጥሮ በማውጣት ሰላም ማረጋገጥ ይችላል። አሁን እኮ በየአካባቢው ያነገተ አንጋቾች እኮ የፈቀዱላቸው ክልሎች ናቸው፣ ማንም እኮ አይደለም። እሱ ማስተካከል መቻል አለባቸው። የተዘጉ መንገዶች መከፈት አለባቸው። የተለያዩ ማህበረሰቦች መገናኘት መቻል አለባቸው። በሽፍቶች የተወጠሩ ነገሮችም ካሉ ሽፍታ አድኖ መያዝና ህግ ማስከበር ያለበት መንግስት ነው። እሱ ማድረግ መቻል አለባቸው። ክልሎች እኮ የራሳቸው ስልጣንና ኃላፊነት አላቸው። ፌዴራልም የራሱ የሆነ ስልጣንና ኃላፊነት አለው። ስለዚህ እነዚህ ክልሎች ሁለት ቆብ ነው ያላቸው። አንደኛው ቆብ የክልል መንግስታት ናቸው። ክልላቸውን ነጻ ማድረግ ይችላሉ፣ ሰላም ማስጠበቅ ይችላሉ። ሁለተኛው ቆብ ደግሞ የፌዴራል ሜምበርሺፕ ናቸው። እነሱ ናቸው እየገዙት ያለ አገሪቷ። በፌዴራልም ጭምር መስራትና ሰላም ማምጣት ይችላሉ። አልመሸም፣ አሁንም ነው እያልን ያለን። እሺ፣ ወደ አቶ ገረሱ እናመራለን። እኛ ከዚህ በፊት አሁን የኢትዮጵያ ብሔራዊ አንድነት ኮንግረስ የተለያዩ ፓርቲዎች ተሰባስበን ስንሰራ የነበርንበትን አደረጃጀት ከዚህ በፊት የነበረው ምርጫ ቦርድ አፍርሶ ስለጣለ ከሁለት ዓመት በኋላ እንደገና ነው አዲስ ፓርቲ መስርተን የመጣ ነው። ፓርቲያችን አሁን ህጋዊ ሰውነት ካገኘ ገና አንድ ዓመቱ ነው። ስለዚህ ከአንድ ዓመት ወዲህ ህጋዊ ሰውነት ካገኘ ወዲህ ይህንን እንቅስቃሴ ስናደርግ ነው የቆየ ነው። በሀገሪቱ በተለያዩ አካባቢዎች ስናደራጅ ነው የቆየ ነው።
ስለዚህ ሁሉ ግዜም ለምርጫ ዝግጁ ሆነን ነው ምንንቀሳቀሰው ባደረጀንባቸውና በምንደረጀባቸው አካባቢዎች ሁሉ ለምርጫ ዝግጁ እንዲሆኑ አባሎቻችን ታውካዮቻችን ለመምረጥም ለመመረጥም ዝግጁ ምክንያቱም እኛ ሰላማዊ ትግል የምናካሄድ ፓርቲዎች ነን የምርጫ ፓርቲዎች ነን በምርጫ ለመወዳደር ሁሉ ግዜም ዝግጁ ሆነን የምንንቀሳቀስ ፓርቲዎች ነን በምርጫ አሸንፈን ስልጣን ለመያዝ ሲመቸን ወደ ምርጫ ሳይመቸን ወደ ጥይት የምንሄድ ፓርቲዎች አይደለንምኛ ሰላምና ሰላም ምርጫችን ነው ለኛ በኢትዮጵያ ምድር ከሰላም ውጪ ሌላ አማራጭ የለም ብለን سنንቀሳቀስ የነበርን አሁንም በዛ መልኩ የምንንቀሳቀስ ፓርቲዎች ነን ስለዚህ ለምርጫ ዝግጅት ያደረግን ነው የቆየነው አሁንም ዝግጁ ነን በእኛ በኩል ማለት ነው ነገር ግን ምርጫ ቦርድ ዝግጁ ነው ወይ ምርጫ ቦርድ ዝግጁ ነው ወይ ምርጫ ቦርድ አሁን ትላንት ነው የተቋቋመው ዋናው የምርጫ ቦርድ ዋናው አካል ነው የተቋቋመው በኢትዮጵያ ክልል አለ ዞን አለ ወረዳ አለ ቀበሌ አለ ከቀበሌ ወርዶ ደግሞ የምርጫ ጣቢያዎች አሉ እኛ ባለን መረጃ በምርጫ ቦርድም ባለው መረጃ ከ43000 በላይ የምርጫ ጣቢያዎች አሉ ምርጫ ጣቢያ ብቻ የክልል የዞን የወረዳ ምርጫ ጽፈት ቤት አደረጃጀቶችን ሳይጨምር ማለት ነው ከ43000 በላይ የምርጫ ጣቢያ አለ ይሄ ምርጫ ጣቢያ አልተደራጀም ይሄ ምርጫ ጣቢያ አልተደራጀም የዞን የወረዳ መዋቅሮች ገና አልተስተካከሉም በምርጫ ቦርድ በኩል አልተደራጀም የክልል መዋቅሮችን እንኳን አልቀየረም ምርጫ ቦርድ በአሁኑ ሰዓት ስለዚህ በፓርቲያችን በኩል ብቻ ሳይሆን የጠየቅሽው ጥያቄ ምርጫ ቦርድስ እንዴት ነው የሚለውን ነገር ስታነሺ በምርጫ ቦርድ በኩል ዝግጁ ነው ወይ እነዚህን ሁሉ ነገሮችን አካቱ ተዘጋጅቷል ወይ ምርጫ ቦርድ የሚለው የነም ጥያቄ ነው ግን አይደለም ስለዚህ ምርጫ ቦርድ ራሱ ለምርጫው አልተዘጋጀም ገና ተዘጋጅቻለሁ ብሎ መልስ ሊሰጥ ይችላል በተግባር ግን ነው ወይ መንግስትስ እዛ ጋር እሳት ስነድ ያንን ለማጥፋት ይሄዳል እዛ ጋር ሌላ እሳት ሲፈነዳ እዛ ጋር ለማጥፋት ይሄዳል በአሁኑ ሰዓት ያለው ሁኔታ ይሄ ነው ህዝብ ይፈናቀላል መልሻለሁ ይላል ተመልሶ ነገ ይፈናቀላል እብን እንደ መንግስት በአሁኑ ሰዓት እንደ መንግስት እንደ ገዢው ፓርቲ ራሱ አንድ ወጥ በሆነ አቋም ውስጥ ሆኖ አገር እየመራ ነው ወይ ወጥ በሆነ አቋም ውስጥ ሆኖ አገር እየመራ ባልሆነበት ሁኔታ መንግስት ራሱ ለምርጫው ዝግጁ ነው ወይ ነው ኢሃዲግ ራሱ ምርጫው እንዲካሄድ ወስነናል ብሏል ባለፈው አንድ ኢሃዲግ ባለስልጣን በመሰረቱ ምርጫ በኢሃዲግ ውሳኔ የሚካሄድ አይደለም በኢሃዲግ ውሳኔ ሊካሄድም ላይካሄድም የሚችል ነገር አይደለም በህግ ነው መካሄድ ያለበት የሀገራችን ህግ ደግሞ ምርጫ በየአምስት አመቱ እንዲካሄድ በህገ መንግስቱ ተደንግቋል ይሄ ህገ መንግስታዊ ድንጋጌ ነው ከዛም ውጪ ደግሞ የምርጫ ህግም ቢሆን የሀገሪቱን ህገ መንግስት አክብሮ የሚወጣ ህግ ስለሆነ ምርጫ በየአምስት አመቱ መካሄዱን የምርጫ ህጉም ይቀበላል ምክንያቱም ከህገ መንግስቱ የሚቀዳ ስለሆነ ከህገ መንግስት ጋር የሚሄድ ስለሆነ ማለት ነው ይሄ ከሆነ በኢሃዲግ ውሳኔ አይደለም ምርጫ የሚካሄደው በፓርቲዎች ውሳኔም አይደለም ምርጫ የሚካሄደው ግን ያንን ለማድረግ መንግስት በራሱ በአሁኑ ሰዓት ዝግጁ ነው ወይ ለምሳሌ እኔ አንድ በደንብ ማቀውን ላንሳ ደቡብ ክልልን ውሰድ በርካታ የክልል ጥያቄዎች ተነስተው ክልሉ በተተረማመሰ ሁኔታ ውስጥ ነው ያለው ደቡብ እንዳለ ክልሉ በተተረማመሰበት ሁኔታ ውስጥ ነው ያለው ከዛም አልፎ አይደለም ምርጫ ማካሄድ ይሄን ስልሽ ፌደራል መንግስት ዝግጁ ነው ይምል ደቡብ ክልል መንግስት ዝግጁ ነው ወይ 130 ምናምን ወረዳ አለው የምርጫ ወረዳ ይሄን ያህል ወረዳ ያዘው የክልል መንግስት ዝግጁ አይደለም ሌሎችን መጥቀስ ይቻላል በኮማንድ ፖስት ውስጥ ያሉ ማለት ነው ደቡብ ብቻ አይደለም ስለዚህ ይሄ አካል በሙሉ ለምርጫ ዝግጁ አይደለም ገና ሰላም የማስከበር ስራ ላይ ነው ያሉትና ስለዚህ ይሄ እንዳለ ሆኖ እንደገና ደግሞ ህዝብ በአሁኑ ሰዓት የኢትዮጵያ ህዝብ በአሁኑ ሰዓት ለምርጫ ወጥቶ ቢመርጥ አሁን ባለው ተጨባጭ ሁኔታ አንዳንድ ያገሪቱ ክልሎች ይሄኛው ክልል ብዬ ማለት ስለማልፈልግ ነው
በታጠቁ ኃይሎች ነው ክልሎች ዞኖች ወረዳዎች የሚተዳደሩት። ይሄን ባንድራ ሲቀል ይሄን አውርድ እየተባለ እኮ የሚታዘዙበት አከባቢዎች አሉ። የታጠቁ ኃይሎች እየዞሩ ይሄንን ባንድራ አውርድ ይሄን ባንድራ ሲቀል ዛሬ ይሄን መስሪያ ቤት ዝጋ ዛሬ ይሄን መስሪያ ቤት ክፈት የዞን የወረዳ ባለ ስልጣኖች ህገወጥ በሆኑ ታጣቂዎች ቁጥጥር ስር ውሎ ከነሱ ጋር እየተደራደሩ የሚሰሩበት ሁኔታ ነው ያለው ኢትዮጵያ ውስጥ። ይሄ ተጨባጭ ሁኔታ ባለበት ሁኔታ የኢትዮጵያ ህዝብ በመርጥ ምርጫ ይከበርልኛል ብሎ አምኖ ይመርጣል ወይ? ድምጽ ይሰጣል ወይ? ድምጽ ለመስጠትስ ምቹ ሁኔታ አለ ወይ? ስለዚህ እነዚህ ሁሉ ሁኔታዎች ሲታዩ የፓርቲዎች ዝግጁ መሆን አለ መሆን ብቻ ሳይሆን ምርጫ ቦርድ፣ መንግስት፣ ህዝብ ከፓርቲዎች ውጪ ሶስቱ አካላት ዝግጁ ናቸው ወይ? የነሱ ሶስቱ አካላት ዝግጁነት ሲጨመር ነው የፓርቲዎች ዝግጁነት ምርጫውን ሙሉም ያደርጋው። ስለዚህ በእኛ በኩል ያለውን ዝግጁነት ገልጫለሁ። የኢትዮጵያ ህዝብ አካል ስለሆንኩኝ ከህዝቡ ጋርም ስለመወል በየታክሲው በየመንገዱ በየቦታው የህዝቡን ስሜት ስለመረዳ ስለማዳመጥ የኢትዮጵያ ህዝብ ራሱ ዛሬ አሁን ባለው ተጨባጭ ሁኔታ አገሪቱ ካልተረጋጋች ወደ ሰላም ካልተመለሰ ብንመርጥ ምርጫችን አይከበርም ጉልበተኛ አይነት ቀናል የሚል ስጋት ውስጥ ነው ያለው። ሁለት ነገሮች ይፈጠራሉ። እኔ አሁን ባለኝ ግንዛቤ ሁለት ነገሮች ይፈጠራሉ ምርጫው ባይካሄድ። አንደኛው መንግስት ህጋዊ የማስተዳደር መብቱን ያጣል። መንግስት ህጋዊ የማስተዳደር መብቱን ካጣ አሁን መንግስት ህጋዊ የማስተዳደር መብት ያለው እንኳን ጉልበተኛ ሆኖ ጉልበታቸውን አፈርጥሞ በየቦታው አካኪ ዘረፍ ይያሉ ያሉ ኃይሎች አገሪቱ ውስጥ የበለጠ ትርምስ ፈጥረው ውዥንብር ፈጥረው ሌላም ነገር ተጠቅመው ስልጣን በጉልበት የሚቀሙበት ሁኔታ ይፈጠራል። አንዱ ይሄ ነው። ይሄ አይሆንም ከተባለ ደግሞ ምርጫው ካልተካሄደ መንግስት አስቀድሞ ከኢትዮጵያ ህዝብ ጋር ከዲሞክራሲ ኃይሎች ጋር ያገባኛል ከሚሉ ወገኖች ጋር አሁን አጠቃላይ ኢትዮጵያን ያስተዳደሩ ያሉ 9 ክልል ገዢ ፓርቲዎችም ጨምሮ ገዢ ፓርቲ ኢህአዴግንም ጨምሮ ሁሉም ቁጭ ብሎ በመመካከር ቀጣይስ ምን እናደርግ የሚል ምክክር ከፈጠሩ ደግሞ ያንን ይሄ በየቦታው አካኪ ዘረፍ የሚለውን ኃይል ጉልበት አስቀርቶ በሰላም ወደፊት በጋራ የምንቀጥልበት ሁኔታ ይፈጠራል። እነዚህ ሁለት ነገሮች ናቸው ሊፈጠሩ የሚችሉ ወይም ከሁለት አንዱ ይፈጠራል። አዎ በጣም ጥሩ ነው። ሐሳብ አለኝ እዚህ ላይ። ሐሳብ ምን መሰላችሁት? በአሁን ሰዓት መንግስት በእውነቱ ከሆነ የለውጡ ባለቤት ራሱን አድርጓል። የለውጡ ባለቤት ግን ህዝብ ነው። ይሄን ለመናገር ነው። ምክንያቱም የለውጡ ባለቤት ህዝብ ነው። በፊት ጫካ የነበሩት ሌሎች ደግሞ መቶ አንድ ቀን እንኳን ያልተወያዩ ሰዎች እኛ ከመንግስት ጋር በዛን ቀውጢ ሰዓት ቁጭ ብለን ስንጋፈጥ የነበረ ነው ልክ እንዳልታገል እናርጎ በቃ መንግስት ወይም በገንዘብ የቀጠረ እናርጎ ነው የምናገሩት። እርግጥ እኔ የምነግርሽ እኔ ልጄ ራሱ ሞታለች በዛ ለውጡ። የአምስት ልጆች ባለቤት ነጥቻለሁ። የተማርኩበት ዶክመንት ተጠፍቷል። ይሄን ሁሉ ለሀገር እየለፋን ውጤታችን እኛን ወደ ውሃ ከተቱት። ማን ነው የሚከተው? በአሁን ሰዓት ተመልሶ በእጃዙ ስልጣን ለመያዝ የምራራጡ ማለት ነው። አሁን መንግስት ማድረግ ያለበት ይሄ የማጨበርበራ ህግን ከማውጣቱም በፊት እንዳለ ፓርቲዎችን በፊት እንደሚያነጋግሩ ማነጋገር አለበት የሚል ጥሪ ነው የሚያሳልፈው ነው በእኔ በኩል። እስኪ ወደ ቀጣይ ጥያቄ እናምራና እሺ አቶ ጎሽ እዚህ ጋር እንዲያነሱልኝ እንፈልገው በተለይ በቅርብ ቀናት የወጣውን የምርጫ ቦርድ ህግ እሱ ምንድነው ተግዳሮቱ ወይ ምንድነው ችግሩ ከምርጫ ጋር በተያያዘ ሊያስከትለው የሚችል ስጋት አለ ወይ የሚለውን ቢመልሱልኝ። አንድ ፓርቲ ሲመሰረት አዲስ ፓርቲ 10,000 ድጋፍ ፊርማ ማቅረብ አለበት ለሚለው አሁን ነባር ፓርቲዎችም እስካሁን ድረስ 10 አመት ከ10 አመት በላይ የነበርን እዚህ ሀገር ፓርቲ ሆነን ስንወዳደር የቆየንም በዛ እንደ አዲስ እንዲመዘገቡ ነው ህግ የተነደፈው።
ተደርጎ ማያቅ በአለም ላይ በአዲስ መልኩ ወደ ኋላ ተመልሶ አዲስ ፓርቲ እንዲመሰረት ነው። አዲስ ማርቲ ሆኖ እንዲወጣ ያንዳንድ ፓርቲ ባገሪቱ ውስጥ ያሉ ፓርቲዎች አንደኛ ያ ነው። ሁለተኛ አንድ እጩ ሆኖ ሲቀርብ በምርጫ ክልል ለክልል ምክር ቤት ከሆነ 1500 ድጋፍ ሰው እንዲደግፈው ለፌደራል ከሆነ 3000 ድጋፍ ፊርማ ማቅረብ ይገባል የሚል ድንጋጌ ተደንግጓል። ሌሎችም አሉ፣ ብዙ ናቸው አንቀጾቹ። አንድ ሁለት ተብለው የሚያልቁ አይደለም። ዋና ዋናዎቹንም ገልጽልሻውን። ስለዚህ ምርጫ ህጉ ሆን ተብሎ ፓርቲዎችን ለማኮሰስ ነው። እንደገና አንድ 3000 ድጋፍ ፊርማ የፈረሙ ሰዎች 1500 የፈረሙ ሰዎች ደግሞ መታወቂያቸው፣ ቀበሌያቸው፣ ቤት ቁጥራቸው እንዲጠቀስ ትዕዛዝ ሰጥቷል ህጉ ላይ። ይህ ምን ማለት እንደሆነ እኛ ፖለቲካ ፓርቲዎች እናውቀዋለን። ያሳለፍነው ነው ብዙ አመት። እነዛ ፓርቲዎች ለተቃዋሚ ፓርቲ እና ግለሰቦች ለተቃዋሚ ፓርቲ መፈረማቸው መረጃ በመያዝ በሰዎች ላይ እርምጃ ለመውሰድ ነው። ሌላ ምንም የለው። ስለዚህ እነዚህ ህጎች አያስከድኑም። በአሁን ሰዓት አዲስ አመራር ሲመጣ እኮ የለውጥ ቲም ተብሎ ሲመጣ ምህዳሩ ለማስፋት ነው እንጂ ምህዳሩ ለማጥበብ አይደለም። የነበረው ምርጫ ህግ ይበልጥ ማስፋት ነው የነበረበት እንጂ አዲስ ህግ አውጥቶ መቆለፍ ወይ ወጥመድ ማዘጋጀት ትክክል አይደለም ነው የኛ አቋም። ስለዚህ እንደዚህ የሆነ ነው ያለው አሁን በአሁን ሰዓት ምርጫ ህጉ። ምናልባት ጠይቃችሁ ማምጣት ይቻላል ወይም ፕሪንት ማድረግ ይቻላል ከተወካዮች ምክር ቤት ድረገጽ ላይ እና ይሄ ብዙ አንቀጾች ነው ያሉ ታይታላችሁ። ይሄ ለፓርቲዎች አደገኛ ነው ለፖለቲካ ምህዳሩም በጣም አስቸጋሪ ነው። ወደ ሌላ ነው የሚወስደን፣ ወደ ጭቅጭቅ ነው የሚወስደን በምርጫ ጊዜ በምርጫ ሰዓት። ስለዚህ ይሄን ነው የሚመስለው። በአጠቃላይ ግን በምርጫ ዙሪያ ያለን አመለካከት መንግስት የሚፈጠረው እኮ መንግስት የሚወለደው ከህዝቡ እኮ ጸጥታ፣ አንደኛ ጸጥታ ለማስከበር ነው። የህዝቡን ጸጥታ አስከብሮ የህዝቡን ዋስትና መጠበቅ መቻል አለበት። ሁለተኛ ህጎች በትክክል መተርጎማቸው መከታተል አለበት እንጂ ምርጫ በሰዓቱ እንዳይካሄድ ማራዘም አይችልም መንግስት። የህዝብ ምርጫ ነው ብሏል ቅድም። ህዝብ ነው ወሳኝ ሁሉም ነገር። ስለዚህ ምንድነው ግርግር የጠየቅሽው ቅድም ለሌሎቹ ግርግር ሊፈጠር ይችላል። መንግስት የሌለው አገር ለጎበዝ አለቃ ነው እድሉ የሚሰጠው የሚያገኘው። የጎበዝ አለቃ ይበልጥ አሁን ያለው በየቦታው ይሄዱ ሚዘርፉ ሚገድሉ ሚያፈናቅሉ ይበልጥ ቦታ አገኙ ማለት ነው። ቦታ ይሰፋላቸዋል። ጅብ የታከብ ነው የመታው አፉ ላይ አሰፋለት ይባላል በትግርኛ ቋንቋ። ስለዚህ አሁን ያለው ህግ ማን ነው አሁን ያለው የኢትዮጵያ ተጨባጭ ሁኔታ በሰዓቱ በምርጫ ዙሪያ በተለይ በስነ ስርዓት ያረሙ መንግስት ሌላ ስራ እኮ የለውም። ሌላ ስራ የለውም በእኛ እይታ ሌላ ስራ የለውም። በምርጫ ዋዜማ ላይ ወደ ምርጫ በመንጠጋበት ጊዜ ይሄ ነው ስራው መሆን ያለበት። ጸጥታ ኃይሉ መከላከያው ፖሊሱ ልዩ ኃይሉ ተብሎ የተሰየመው አሁን ካድሬው አመራሩ በዚህ ምርጫ ዙሪያ ነው መስራት ያለበት። ሰርቶ ያለውን መሬት ላይ ያለውን አስጊ ሁኔታዎችን አጽድቶ ወደ ምርጫ ፖለቲካ ፓርቲዎች እንዲሄዱ የማድረግ ኃላፊነት አለበት። እዛ ያይዘው አቶ ጎሽ እዚ ላይ ለጠይቆት ምፈልግ በቅርቡ የተፎካካሪ ፓርቲዎች ውህደት እየሰማን ያየን ነውና ይሄንን እንዴት ያይታሉ? ችግር አለው ብዬ አልገምትም። ምክንያቱም
አንድ ፓርቲ ነው የተዋሃደው። ኢዜማ ሚለው ነው ወደ ተፈጠርን ያሉ። ሌሎች ፓርቲዎች ግንባር ጥምረት ነው የፈጠሩ። ተመሳሳይ የሆነ ርዕዮተ ዓለም ያላቸው በሂደትም ተግባብተው መስራት የሚችሉ ተግባብተው ምርጫ ማካሄድ የሚችሉ ፓርቲዎች ጥምረት የፈጠሩ ነው በአንድ ላይ እንደመስራት በመርጫው እስከ መርጫው ሊሆን ይችላል ምርጫም ሊያልፍ ይችላል። እሱ የሚያመጣው ችግር የለውም። እንዲያውም ለዚህ ምርጫ ያቃልለዋል ስራ ለስራ ያቃልላል። ብዛታቸው ብዙ የሆኑ ፓርቲዎች ቀለል ይላሉ። ምክንያቱም በአንድ ምልክት ስለሚወዳደሩ በአንድ ምልክት ስለሚወዳደሩ ማዕከላቸው አንድ ነው የሚሆነው። ስለዚህ እነዚህ ለሚፈጠሩ አንዳንድ መዝረክረኮች ያስተካክላል። ያንን ነው ደግሞ ለጥምረት ለቅንጅት ለግንባርና ለውህደት ጉዞ የተደረገው የተጀመረው እነዚህን ያቃልላል ነው ተብሎ ነው ካሉት የፓርቲዎች ብዛት አኳያ ያስተካክላል ተብሎ ተገምቶ ጠቅላይ ሚኒስትሩ ማሳሰቢያ ሰጥተውን ከዛ ተነስተን እንግዲህ ሁኔታዎች እነዚህን እያካሄድን የምንገኘውና እሱ ለምርጫው እንቅፋት አይኖረውም ያፋጥነዋል እንዲያውም ይበልጥ ጥሩ ነው የሚያመጣው።